ሞገሴ መስሎኝ አቅማጥቼ ተቸግሬ መልሳለሁ ብዬ ብር ተበድሬ ታዲያ እኔ ማቼ ማች ደላኝና ብሩን ማሽ መለስኩና በስማም ሞገሴ ቢሆን አሁን በዚህ ሰዓት ጉዴ ጉዴ ያሳስረኝ ነበር እኮ በዚህ በጾም በጉዳዴ እንዳልኩ ያበደረኝን እኮ ብሩን አልመለስኩለትም እኮ እስካሁን። ታዲያ ምን ይላል ቢያገኘኝ? አሁን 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 እንዴት ናችሁ ተመልካቾች? ሁሉ መልካም አለ ነው አለ ነው። ትንሽ ተጠፋፍተናል። አዎ እግር አበዛው ቄጥ ሞኝ ነው እግር ብልጥ ነው ብዬ ስዞር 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 ይኸው ተገናኘን። እንዴት ናችሁ? በጣም ናፍቃችሁኛል። ባህር ዳር ሄጄ ነበረ፣ ስራ ነበረ፣ ዞር ዞር ስል ነበረ። ከቀብሪ ዳር፣ ከዛ ጅጅጋ፣ ከዛ ባህር ዳር፣ አዲስ አበባ፣ አሁን ደግሞ መተናል፣ ወደ ስቱዲዮ ተመልሰናል። አዳዲስ ጭዌ ፓስ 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 ለማድረግ ተዘገጃጅተናል። አቀባበሎን አሳምሩት። ይመቻችሁ፣ መልካም ጊዜ። ተመልካቾች ተመልሰናል እና ዛሬ እንግዲህ በብድር ዜማ ነው የገባ ነው። የብድር ጉዳይ ይላል አንዳንድ ሰው ጓደኛዬ። አረ ብድር ዘንዱ አይደል ለዳ ዘንዱ አይደል ዘሎ አይውጥ ተበደር ይለኛል። እና ብድር ላይ ጎበዝ ነው ደፋር ነው። እና አንዳንድ ደግሞ ሰሞኑን ክላስ ከሆኑ ሰዎች ጋር ሀብታም ነን ከሚሉ ሰዎች ጋር እየዋልኩ ነበር። እና የሀብታም ባህሪ ብዙ ነው ብራዘር። አንዱ ተነሳና ምንም ምን ያልጠየቅኩት በዛ ባይዘው ያለ እዚህ መገናኛን እጥፍ እንዳልክ የሆነ 23 ፎቅ ታውቀዋለህ የኔ ነው ዋው ደስ ይላል ምናምን ደስ እያለየ በነገራችን ላይ 22 እጥፍ ብለደ አዝመራ ሽሮን እጥፍ እንዳልክ የሆነ 12 ህንፃ የተጀመረ እና አሁን እያለቀ ያለ ታውቀዋለህ ምናምን የኔ ነው ይላል ማለት ነው። አረ ያበደ ነው። በነገራችን ላይ የደሀ አባት ነው የሚሉ ለጋስ ሰው ነኝ በጣም ደግ ሰው ነኝ ነው የምልህ። ይገርምሃል ባለፈው እዚህ ከእንጆሪ እስከ ፒያሳ ወደ 27 ሴተኛ አዳሪ ቆመዋል። እኔ አላቅም፣ ኦቨር ወጥቼ አላቅም፣ ክለብ አላቅም። እንደ ድንገት ከገርል ፍሬንዴ ጋር ስንወጣ ምንድን ናቸው አልኳት። ኦ ማይ ጋድ ሴተኛ አዳሪ ናቸው ስትለኝ ደነገጥኳል። እሺ 27 ሺህ ብር አወጣሁና አንድ ሺህ ብር ለሁሉም ሴተኛ አዳሪ ሰጥቼ ግቡና ተኙ ነው ያልኳቸዋል። ወይኔ እኔ ማታ እንጆሪ ጋር ልቁም እንዲ እሻ እና እኔ ደህና አባት ነኝ። በቃ ላገኘሁት ሰው እያነሳሁ መላ ነው የምገባለት ምናምን ሲል እኔ ችግሮቼ ነው ትዝ ያሉ አሰባረኩና እስቲ 10K ምናምን ግባልኝ አልኩት። 10 ሺህ ብር የሆነ ክፍያ ዘገየብኝና እስቲ አንድ 10 ሺህ ብር ካለ አበድረኝ ሰሞኑን መልሳለሁ ስሉ ይገርማል። ትላንትና ነው ግብር የከፈልኩት እና ደግሞ እዛ ገቢዎች እንትን ተይዞብኛል እና ትላንትና ደግሞ ታውቃለህ የባንክ ሲስተም በሙሉ ብሎክ ተደርጓል እና ሙሉ የምሰራቸው ቢዝነሶች ምናምን ብሎክ ተደርገው ከጁንታ ጋር ነው የምትሰራው እያሉ እንዳለ ንብረት የታግዶ ነው አለው። በዚህ ሰዓት እንደው አሁን ለመናገር አፍሬ ነው እንጂ ምንም ብር የለኝም። እውነቱን ለመናገር እንደውም ቁርስን አልበላው ምናምን አሳዝነኝ። ከጊዜ አያብረው ጥጭ ሰጡ። ለምን ይጎረራል? ለማንስ ላይ ይጎረራል? ወገን ደሃ ላይ ምን ጥቅም አባት? አትጎርሪ ራስታ። የአራዳ ልጅ አይጎርርም፣ ካለው ያደርጋል፣ ከሌለው ላሽ ይላል። ጉራ ጎጂ ባህል ነው ራስታ፣ ፍታ። አልወድም ጉራ። ኤኒዌይስ ጨዋታ ይቀጥላል። ግን እና ለምን ይጎረራል? ለምን ይጎረራል? እኛ ደሃዎች ላይ ለምን ይጎረርብናል ለማለት ነው። እና ይሄ ጉራ ውሸት፣ የማያውቁትን ነገር አውቃለሁ ማለት አሁን በጣም ባህል እየሆነ መጥቷል። እንደው ባለፈው መኪና ከጓደኛዬ ጋር ይዘን ጸረ ሙስና ቢሮ እየሄድን ነው እና ጸረ ሙስናን ታውቀዋለህ አልኩት አንዱን ሰውዬ። ጸረ ሙስና ጸረ ሙስና ጸረ ሙስና ጸረ ሙስና ጸረ ሙስና አላውቀውም አለ። እሺ ቴንኪው ምናምን ብዬ ሄድኩኝ ማለት ነው። እና የተወሰነ ርቀት እንደሄድኩኝ የሆነ ሰው ቆሞ አዋራና ብሎ ተጣራ ወው ሰው ጠየቀ ምናምን ብዬ ረጅም ነው ወደኋላ ምናምን መጣው ማለት ነው። ይኸው ረጅም ሰዓት ጠየቅኩት እኮ እሱንም ማለት በጣም አሪፍ አወቀው ስለው ይኸው እሱንም ጠየቅኩት እኮ ምን አለ እሱም አያውቀው ከዛ ድረስ ጠርቶኝ አባቴ። እና ምን ልል ፈልጌ ነው እማናውቀውን ነገር አናውቅም ኖርማል ነው አባቴ። መማማር ይቻላል። አዲስ ነገር ለማወቅ አላቅም ማለት ተቤስቴ። ሌላው ትራንስፖርት ላይ ነው። ሰሞኑን እንግዲህ ያው መንገድ አብዝቻለሁ ላልኳችሁ እየሄድን እያለ ትራፊኩ መጣና ቆምኩ። ከየት ነው በዚህ ጨለማ የምትመጣው አለ።
አይ እኔ እዚህ ሆነ ስራ ነበር እዛ ቆይቼ እየመጣ አረ እዛሽ ኮሌሌ ብለህ ጨፍሬ ክለብ ገብተን አይደል የምትነደዋል አረ እኔ ክለብ ምናምን አልሄድም ባለትዳር ነኝ የልጅ አባት ነኝ እና የልጅ አባት እንደሆንክ ክለብ አትሄድም ማለት ነው አረ እኔ ብዙ ኃላፊነት ያለብኝ ባለትዳር ነኝ ይለዋል አንገቱን አስገባና እኔን ስታይኝ ላጤ መስላለሁ ያለኝ ውረዳል ተንከቲ ያላችሁ ደግሞ ዝርዝር ያዙ በዚህ ጋር ዝርዝር 50 50 ያዙ በዚህ ጋር 100 100 ያዙ ሲመጡ 50 50 ይዘ አ ግዴታ ሆኗል እነሱስ ማናላቸው ይላል አንዳንድ ሰው ደግሞ ያዝንላቸዋል ሌላው ግራሚ ገባክ ደግሞ ያው ከትራንስ ስፖርት ወሬ ሳትወጣ ሽፍታ ገጠማቸው ወደ ቦታ ላይ ነውና ሽፍታዎቹ እንዳል አወረዷቸው ውረዱ ተባለ እና ባስ ሙሉ ሰው ዱብ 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 እንዳል ወንዶቹን ፈትሽዋቸው ተባለ ወንዶቹ እንዳል ያላቸውን ወርቅ ነሽ ገንዘብ ነሽ ምናምን ተሰጠ ግቡ ተባለ ወንዶቹ ወደ ባስ ገቡ ሴቶቹ ቀሩ ፈትሽዋቸው ተባለ ሴቶች ተፈተሹ ያላቸውን መቀነታቸውን እናቶች ሁሉ ብር እያወጡ ሰጡ ምናምን ከዛ ሽፍታው ባለጌ ሰው ነው በጣም አሁን አለ ሁሉንም ሴቶች እንደፍራቸዋለን ሲል የሆነች ወጣት ልጅ ተነሳችን እኛን እንደፈለጋችሁ አርጉን እኛን እንደፈለጋችሁ አርጉን እናቶቹን ተዋቸው አሮጊቶቹን ተዋቸው ስትል ከማላ አንድ አሮጊት ያመን ቀደም ቀደም ነው ሁላችሁንም ብሏል ሁላችንንም ይድፈረን እንዴት ያለው ቀደም ቀደም ብሏል እኚህ ሴትዮ ታሪካቸው ምን ይመስላል ቢለው እኔ በጣም ገረውኝ ማለት እንደዚህ አይነት ሁኔታ ላይ እና እስቲ ታሪካቸው ምን ይመስላል ብዬ አንዳንድ የሳቸውን ባዮግራፊ ሳጠና ከአንድ ወጣት ጋር ልም ያለ ፍቅር ይዟቸው ነበር አሉ። አንዳጅ አሮጌት ይህ ልጅ መረረው ከሳቸው ጋር ግንኙነት እና አንድ ቀን ነው የተነካኩት እና በቃ ደበረው እንዴት እንደዚህ ከዚች ትልቅ ሴትዮ ጋር እንዴት ይሆናል ምናምን ብሎ ነይ ብሎ ሴትዮቷን ይዞ ንስሐ ሊገባ ንስሐ አባቱ ጋር ሄደና እሺ ተናገሩ ተባሉ ሴትዮቷ። ያው እንግዲህ ስጋ ደካማ ነው ስጋ አፈራሽ ነው እንግዲህ ብዙ ነገር ያምረዋል ታይ ጎረምሳ ጋር ተሳስቼ ሁለት ቀን ወድቅ ያለው ዋልጋ ልጅ ደነገጠ እንዴ ማዘር አንድ ቀን አይደል እንዴ ከነጋስ ዘምባል አንድ እንደግማለን አሉ እናኚህ ሴትዮው አሁን በዛበ ባዝ ውስጥ እንዳሉ ምን ሊፈጠር እንደሚችል ፈጣሪ ነው የሚያውቀው። እና በጣም የሚገርማችሁ ይሄ ጎረምሳ ባንክ ነው የሚሰራው አሉ ከሴትዮቷ ጋር ዱብ ያለው ልጅ። እና ባንክ እየሰራ ሲስተሙ እንዳጋጣሚ ይቆምበታል እና ሰው በጣም ተሰልፏል እና ማናጀሩ እንደዚህ ቴራስ ነገር ከላይ ሆኖ በመስታወት ያው ያ ሁሉ ሰው ተሰልፎ ምናምን ማናጀሩ ተቆጣ። ስማ አለው ከላይ ሆኖ ይላል ምንድን ነው የሁሉ ሰው የቆሙ ሲስተም ቆሞብኛል ቆሞብኛል ምን ቆሞብኛል አሮጊቷ አይ ታዲያ የቆመበት አስቀምጣችሁ ነው አቀኑ ሙሉ ያቆመበት እንግዲህ ያው ይገጥማል ስራ አካባቢ ላይ ግን አንተ ልጅ ለምን ይሄን ሁሉ ሰዓት እንደቆመብ ሲስተሙን ነው የምለው አዎ ሲስተም አስቸጋሪ ነው የሀገሪቷም ሲስተም አስቸጋሪ ነው የባንኮቹም ሲስተም ብረን በሉኝ ባለፈው አምሺ ብር ቀልጣ ቀረች ያሷን ታሪክ በኋላ አወራን። ሌላው ደግሞ ያው ታሪከኛው መቼም አጎቴ ነው አጎቴ ቢዝነስ ጀምራለሁ ብሎ ዳቦ ቤት ከፈተ ማለት ነው እና የዳቦ ቤቱ ስራ ናይስ ይሆነለት ምናምን ሲመጣ ለምን ከጎኑ ደግሞ ሻይ ብሸጥ በጣም አሪፍ ይሆንልኛ ሰው ዳቦ ይገዛል ሻይ ይገዛል በቃ አሪፍ ይሆናል ብሎ ሻይ ቤት ሲከፍት በጣም አሪፍ ሆነለት ቢዝነሱ በስባ ሰው በዳቦ ከሱ ይገዛል ከሻይ ከዚህ ይገዛል ደራለት ማለት ነው ተመቸው ቀጠለና አንድ ባለሀብት ስራውን አየዋየውና እንዴ ዳቦ ማምረት እንደዚህ አሪፍ ከሆነማ ብሎ ካጎቴ የሚበልጥ ግድንግድ ዳቦ ቤት በሩ ጋር ከፈተበትም እና በጥራትም ዳቦ በብዛትም ያዛኛው በሳይዝም ይበልጣልና ሰዎች ምን ማረግ ጀመሩ ከዛኛው ሰውዬ ዳቦ ይገዙና ካጎቴ ሻይ ቤት ደሞ ሻይ ይገዛሉ ማለት ነው። አጎቴ ምርር ብሎታልና አንድ ቀን መጣውና አጎቴ ስራ እንዴት ነው ለዋለ ስራ እንዴት ነው ትለኛለህ እንዴ መንከሪያ ነው ሌላው ኮንዶሚኒየም ላይ ኮንዶሚኒየም ላይ አንዳንድ አዛ ሰዎች አሉ። አሁን ባለፈው የዛኛ እኔ የምኖርበት ኮንዶሚኒየም አንዱ አራተኛ ፎቅ ላይ ቡና ይወቅጣል ለተባለ ኮሚቴ ተጠራው ደደ ማቃጣሪ ነኝ አየር ላይ ሮጬ ኮሚቴ ተጠራው ምንድነው አራተኛው ላይ ቡና እየወቀጠ ነው አልኩ ኑ ተባባለ ኮሚቴ ተሰበሰበ ላጥ ላጥ አራተኛ ፎቅ ላይ ኳኳኳ ግድንግድ ላበላቢ ወደ ሰውየው ከፈተ በሩ ምንድነው አታ በምን በትነቀር ነው አራተኛ ፎቅ ላይ ቡና የምትወቅጠው ማን ቡና ወቀጣል ሲያስፈር እና ምንድነው የምትወቅጠው
ሙግ አረ ባካቹ የጋራ መኖርያ ነው አባቴ ተሳስበን ተዛዝነን እንኑር አንዳንዴ ተዛዝነን ብቻ ሳይሆን ተዛዝለንም ነው አንዳንዴ ብዙ ክፉ አመል አለበት አለ ብቻ እንደርሳለን ለሱ ወሬ ጨዋታ ይከተላል አባቴ ሌላው ደግሞ ስለሱስ ነው አሁን ጀለስ ይወደ ይቅማል 8 አመት ምናምን ቅማልና ጀለስ ምን 8 አመት ቅማል ሲለው ወው እለማ አሁን ወደ 8 አመት ቅም ያለው ምን ትሰራለ እየቃምካል አረማ ምንም አልሰራም ዝም ብዬ ነው ማስበዋል 8 አመት ሙሉ እንደቀነጠስክበት ዳንቴል ብትሰራ ኑሮ ሐዋሳን አልብሳት ነበር አባት እየሰራ ለማለት ነው ለማንኛውም ዛሬ አሪፍ ጊዜ አሳልፈናል 10 ደቂቃችሁ ለኔ ስለሰዋችሁልኝ ክብረት ይስጥልኝ ሁሌም እንደምንላችሁ ክላስ ያለው በክላሱ ትራስ ያለው በትራሱ ምላስ ያለው በምላሱ ተመችቶ ትደርላል ዘዶራስ